የእግዚአብሔር መንፈስ ማርታ የሚል ስም አያት። በጥንቆላው ዓለም ላይ ብዙ ቦታ ያልደረሰችበት ቦታ የለም። ቤትህ ግን በዚህ በጣም አታክ ተደርጓል። ቤትህ ታስሯል። አንተ የፈለገ ያህል ገንዘብ እጅ ላይ ቢመጣ የለም። ባዶ ነው የሚሆነው። ምን አይነት ስራ ሰርተህ እንደምትበለጽግ ወይ ትርፋማ እንደምትሆን ግራ ገብቷል። ስፔሻሊ ምን ነች እሷ? ባለፊት መፋጠጥ ነው። ዝም ብለህ መታየት ነው። እንዲህ አልነበረም ይወደ ማናቸው እኚህ ሴትዮ? ማማ ምንድነው ሃይማኖቱ? ኦርቶዶክስ። ኦኬ ኦርቶዶክስ። አንቺስ እንዴት መጣችሁ ዛሬ? ያው በሱ ምክንያት ነው። በሱ ምክንያት እሷ የመጀመሪያ ልጄ ናት ለኔ፣ ባለቤቱ ማለት ነው። የሰጠኝ ኢየሱስ ነው ያመጣልኛል ልጄ ላይ ብዬ አንድ አመት ከቤተሰብ ምክንያቱም እነሱ እሱ ፈራጅ ጠንቋይ ነው። ማርታ ማለት እናቴን ለቢያንስ አሁን እናቴ 85 አመቷ ነው። ለ60 አመት ያህል በዲያብሎስ ስራት ስር የከተተቻት ቤት ውስጥ ድግምት የሰራች በጥንቆላ የምታመን በሙስሊምም ክርስቲያንም መጽሐፍ ቅዱስንም ቁርአንንም ያመጡ ይደግሙ ነበር። እኔ በጣም ጻል ልጅ ነበርኩኝ። ሎክ 15 ጊዜ ነው ኦፕሬሽን ያስደረገኝ። ሙሉ ሰውነቴ እንዳለ እንደዚህ ነው። ዳያሊሲስ ታረጋለ? አዎ። ከተደረገ በኋላ ዝም ብሎ እንደዚህ አብጣ ነው። አሁን ጊዜ ዳያሊሲስ ያደረግን ስንሄድ እንዲሆንና ደም ስር ይበጠሳል፣ ይፈነዳል፣ እንሞታለን። አሊ ማን ነው? አባቴ። ያንቺ አባት ነው? ዝናሽ ማን ናት? ኦኬ ገኝ ምንሽ ነው? ባለቤቴ ነው። ያብስራ ማን ነው? አያያያ ዛሬ አንቺን ለብልጽግና ቀባሉ። ወንድሜ ማርታ ማርታ፣ የእግዚአብሔር መንፈስ ማርታ የሚል ስም አያለው። ማርታ ማርታን ማያት፣ በነገራችን ላይ ወጣት ብትሆንም በጥንቆላው ዓለም ላይ ብዙ ቦታ ያልደረሰችበት ቦታ የለም። በጣም አደገኛ የጠላትነት መንፈስ ይዛ ነው የምትሄደው። አንተ አታቅም። ቤትህ ግን በዚህ በጣም አታክ ተደርጓል። ቤትህ ታስሯል። ማርታ የት ነው ያለችው? እሷ ሞታለች። በህይወት የለችም። የለችም እሷ። አንተ ግን ታስራል። እሷ በህይወት የለችም። አንተ ግን እስካሁን ታስራል። እውነት ነው። አንተ ብቻ ቤት ሁሉ ነው የታሰረው። ሁላችንም ጂሰስ ክራይስት ኦፍ ናዝሬት። የእግዚአብሔር መንፈስ በዚህ የተደረገውን የጥንቆላ ስራ አሁን ይፈታል። አሜን አሜን ትላለህ? አሜን አሜን። ዴካቫና ከስታ ኮንኮፎሺ። እጆቻችሁን አንሱ። አሜን። የሚያምን ሰው እጆቹን ያንሳ። ሀ ዲቫ ኮሪ ማስቲክ ላፕራቫዲያማ። በኢየሱስ ክርስቶስም የእግዚአብሔር ክብር በላያችሁ ላይ ተገለጠ። እጆቻችሁ ላይ ያለ ሰንሰለት ሲበጠሳየው፣ እግሮቻችሁ ላይ ያለ ሰንሰለት ሲበጠሳየው፣ የእግዚአብሔር እጅ ከገባችሁበት ወጥመድ ሲያወጣችሁ አየው። አሜን። አንድ ሰው ጮሆ ወጥቻለሁ ይበል። ወጥቻለሁ። ስማኝ ስማኝ፣ የታሰሩ እግሮች አያለሁ። እውነት ነው። እግሮች አያለሁ። ይሄ ብቻ አይደለም። አንተ የፈለገ ያህል ገንዘብ እጅ ላይ ቢመጣ የለም። ባዶ ነው የሚሆነው። ምን አይነት ስራ ሰርተህ እንደምትበለጽግ ወይ ትርፋማ እንደምትሆን ግራ ገብቶሃል። ስፔሻሊ ምን ነች እሷ? ባለቤት መፋጠጥ ነው። ዝም ብለህ መተያየት ነው። እንዲህ አልነበረም ህይወትህ። አሁን ልንገርህ፣ ያንተን ዴስቲኒ የያዘችው ሰርታ ከጨረሰች በኋላ እሷ ሄዳለች። ነገሩ ግን ላይ ላይ አለ። አንተ ትፈታለህ፣ አንቺም ትፈቻለሽ። ቤተሰባችሁ በጠቅላላ ይፈታል። አሜን። ማናቸው እኚህ ሴትዮ? አያቴ ነች። አያቴ ነች። እሷ ነች። እሷ አክስት ናት። እሷ አያት ናት። ኑ ሁላችሁ ኑ። ዋታኪ ቫሮ ሶሞዲያ አክስት። ሉክ ሉክ ሉክ። እዚች ሴት ላይ እቺ ሴት አሁን ነው የተፈታችሁ። ነይ እህቴ፣ አሁን ነው የተፈታችሁ። ምክንያቱም እላይዋ ላይ እዛ አማራ ምድር ላይ ታንክ ዩ ጂሰስ። ማማ ምንድን ነው ሃይማኖቱ? ኦርቶዶክስ። ኦኬ ኦርቶዶክስ። አንቺስ? እኔም ኦርቶዶክስ። ልጆቹም? እንዴት መጣችሁ ዛሬ? ያው በሱ ምክንያት ነው። በሱ ምክንያት እሱ ላይ የተደረገ የጥንቆላ ስራ
ሲፈርስ ይሄ ሁሉ ቤተሰብ ይፈታል። ይሄንን ነገር ያደረገው ግን የናዝሬቱ ጌታ ኢየሱስ ነው። አሜን። ሰምተሽኛል? እግዚአብሔር አምላክ ተአምራት ያረጋል አሁን። አሜን። ህይወታችሁን ለጌታ ለኢየሱስ ክርስቶስ ከሰጣችሁ በብዙ እጥፍ ትባረካላችሁ። አሜን አላላችሁ? እሺ ተነይ ነይ ምንድን ነው የምትዩ? እኔ እንደውም ከዚህ በኋላ ምስክርነት ቆማለሁ ብዬ ነው ዛሬ ይዣቸው የመጣሁት። እሺ። እሷ የመጀመሪያ ልጅ ናት ለኔ፣ ባለቤቱ ማለት ነው። የሷ እሷ እሷ የመጀመሪያ ልጅ ያንቺ? የኔ የመጀመሪያ ልጅ ናት። ግን ህይወታቸው ይገርምሻል ላንቺም ራሱ። እና እኔ መጣሁ ልጄንም ትቼ ያሰጣኝ ኢየሱስ ነው ያመጣልኛል ልጄ ላይ ብዬ አንድ አመት ከቤተሰቡ ራቅኩኝ። ምክንያቱም እነሱ እሱ ፈራጅ ጠንቋይ ነው። እሺ። ጌታ ይመስገን እጅ ሰጥቶ ምርኮ ጋብታው ነው አሁን በየሰሳቡ የመጣው እንጂ ወደ ጌታ ቤት ወደ ጌታ ቤት ያመጣዋቸው። ግን ማርታ የምትባሏን ሴት ታውቃታለሽ? አላውቃትም እኔ። አንተ ግን ታውቃታለህ? እስኪ ስለ ማርታ ይንገረኝ አንዴ። አንድ ሰው እዚህ ውስጥ ያለ ሰው እጆቹን ያንሳ። ዛሬ this is a day that you delivered from any contrary spirit. ከማንኛውም የጨለማ መንፈስ ነፃ የምትወጡበት ሰዓት ነው። አሜን። እስኪ አንድ ሰው ዛሬ ቀኔ ነው ይባል። ዛሬ ቀኔ ነው። ምን አለ አንድ ሰው ጮሆ ዛሬ የኔ ቀን ነው ቤት። ዛሬ የኔ ቀን ነው። እሺ ንገረኝ። ማርታ ማለት እናቴን ለቢያንስ አሁን እናቴ 85 አመቷ ነው። ለ60 አመት ያህል በዲያብሎስ ስራት ስራ የከተተቻት ቤት ውስጥ ድግምት የሰራች በጥንቆላ የምታመን በሙስሊምም ክርስቲያንም መጽሐፍ ቅዱስንም ቁርአንንም ያመጡ ይደግሙ ነበር። እኔ በጣም ጻል ልጅ ነበርኩኝ እና መንፈሱ በጣም የሚናገረው ሁሉ ፍጹም በጣም ይወጣ ነው። እኔ 8 አመት ኩላሊቴን አስሮ ዲያሊሲስ ያደረኩ ነው። ምንም በፍጹም ልድን አልቻልኩ እኮ ገንዘብ ይበላል። አዎ በጣም በጭራሽ ምንም ማገኘው ነገር በሙሉ አየር ላይ ነው የሚበተነው። መያዝ አልቻልኩም። ኢቨን ራሱ መንፈሱ እንኳን ሲመጣ እጄን ጠምሮ እንደዚህ ቋጥሮ ነው የሚመጣው። አልቻልኩትም። ከአቅሜ በላይ ነበረ። የሚያወጣኝ ግን እግዚአብሔር እንዳ ላምን ስለነበር አልገዛም አልኩት። ስለዚህ ዛሬ ይሄ በተሰብ ጠቅላላ ይዛ የመጣችሁ እሷ ነች። ሎክ 15 ጊዜ ነው ኦፕሬሽን ያስደረገኝ። ሎክ ሙሉ ሰውነቴ እንዳለ እንደዚህ ነው። ዳያሊሲስ ታረጋለህ? አዎ። ከተደረገ በኋላ ዝም ብሎ እንደዚህ ያብጣል? አዎ። ሁል ጊዜ ዳያሊሲስ ያደረግን ስንሄድ እንዲሆንና ደም ስር ይበጠሳል፣ ይፈነዳል፣ እንሞታለን። መሞቻዬን ቀን ብቻ ነበር የሚፈልገው፣ ግን እግዚአብሔር እንደማይጥለኝ አውቃለሁ። እና ሁለቱንም ኩላሊቴን ፌል አድርጓል። ኩላሊቴን ይዟል፣ ልቤን ይዟል። ስማኝ አንተ ኦ ኦ ኦ ሃይማኖት ለምንድን ነው? ሃይማኖት ምንድን ነው? አሁን ኦርቶዶክስ ነበር። ኦርቶዶክስ ነው ነበርኩ አይደለም። አሁንም ራሱ እዛ ውስጥ ነው ማየው። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አሜን። እሱ አሁን እንደ ተለወጠ ነው የሚናገረው፣ ግን የእግዚአብሔር መንፈስ አሁንም እዛ ውስጥ ነው። አሁን ስሙኝ፣ ኦርቶዶክስ መሆን አጥያት ነው ይያልኩ አይደለም። እየሰማችሁ ማጋዲያ ወሶፖ። ነገር ግን መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠ ሌላ የለምና በናዝሬቱ ጌታ በኢየሱስ ክርስቶስ ብቻ ሰው ይድናል። የሚያምን ሰው አንድ ሰው አሜን ይበላ። አሜን። ኦ ስማኝ፣ እኔ ዛሬ አንተን እፈታለሁ። አሜን አሜን። ሰምተኛል? አሜን። እፈታለሁ አንተን። አሜን። እስከ ዛሬ ድረስ ዝም ብለህ ለጨለማ ስትገብረው የነበረው ያ ገንዘብ የእናንተን ቤት መስራት ይጀምራል። አሜን። አንተ ብቻ አይደለም፣ አንቺ ትፈቻለሽ፣ አንተ ትፈታለህ፣ ሁላችሁም ትፈታላችሁ። አሜን። እቺ እህቴ አሁን ተፈታች። አሜን። እቺ እህቴ አሜን አሜን። አይታችኋታል? እቺ አሁን እዚህ ጋር አሜን። መንፈሱ ምን ሲል እንደነበር? አዎ። ምንሽ ናት? እሷ እህቴ ናት ማለት አክስቷ ነኝ። አንቺ የእሷ አካል ናት ናቸው? እነሱ እንደምናያት የእህቴ ልጆች። እግዚአብሔር አምላክ። የት ሀገር ነበርሽ አንቺ? እኔ አዲስ አበባ። እዚህ አዲስ አበባ። እንኳን ደስ አለሽ። እንኳን አብሮ ደስ አለሽ። አሜን አሜን። ተያዙ ተያዙ። ጂማ ቮራ ዲያማስ ጆቻቹ ናንሱ ሆዮ ኮታፑራ ለቻካ ባትሪ ቮዲያም ተፈታ። ተያዙ እናንተ ተያዙ። አባ በኢየሱስ ክርስቶስ ስም አሁን በዚህ ቤተሰብ ላይ ያለ ቀንበር ይሰበር። ፍሪ ጂሰስ ኔም የማርታ ድግም ተፈርሷል። Prophetess, by the cooperative anointing, he doesn't have any kidney because his kidney were failed and he has dialysis every week, I think. But today we are going to pray
And God going to give him a new brand kidney. Amen. Amen. In the name of Jesus Christ. Amen. Let him receive. Amen. Receive it in Jesus' name. By Jesus Christos, by the cooperative anointing, you are free. Jesus Christos etabarakeo. Getana mesgunu nanta. Tafattachual. Amen. Anchi tafattashal. Amen. Kamami ga hon tasmamtashal? Ah. Tarrakachu? Ah, tarkan. Are you sure? Nesti, mami. Yikirbiyeshallo baya. Hallelujah. Mami and እናትና ልጅ ታረቁ በደም ከልባችሁ ታረቁ አይ ሎክ ሎክ ያለቀሰች ነው እኛዋ እህቷ ነች እህትሽ ነች ታለክሳለች ለምን ረብ ታለክሽው ደስ ብሏታል ነይ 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 ሂጂ ሂጂ ዛጋ አንሳ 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 አቲካ ኖ ኤቭሪባዲያ ዘ ሆል ፋሚሊ ሁሉም ቤተሰቦች ዛሬ ነጻ ወጡ ሎክ ልጆቿን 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 እላችሁ አንዳንዴ ወጣቶች የወላጆቻችሁ ምክር ስሙ ማይሆን ነገር ውስጥ ገብታችሁ ለወላጆቻችሁ ጠባሳ ለቅሶ አትሆኑ እቺ እናቷ ልጇን አጣ ነበር thank you Jesus ይባረክ wow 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 praise the lord ለጌታ ለኢየሱስ ክርስቶስ ክብር ስጡ አንድ ሰው ጮህ አሜን ይበል እንኳን ደስ አላችሁ የልጅሽ ህይወት ተቀይሯል አሜን አሜን ኢየሱስ ክርስቶስ ይባረክ አሜን ቤታችሁ ተፈቷል አሜን እንኳን ደስ አላችሁ አሜን ለኢየሱስ ክርስቶስ ክብር እየሰጣችሁ ጌታን እየባረካችሁ በሰላም ሄዱ ኦ እልልታ ያለው ሰው ማን ነው ጭብጨባ ያለው ሰው ኦ ኦል ፋሚሊ ፋሚሊ ኢየሱስ የተባረከ ይሁን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ ነው